ወንድምን አምሽታችኋል ተመልካቾቻችን ከናሆ ቴሌቪዥን የመጋቤት አምስት ቀን 2016 ዓ ም የዕለት ሐሙስ የምሽ ዜናዎች ይዘን ከዜናዎቹ ጋር ብራንች ቲ ነኝ ዜና ምክር ቤቱ በዛሬ ሁለት ባካሄደው 17ኛ መደበኛ ስብሰባው የአቶ ክርስቲያን ታድልን ያለመከሰስ መብት ማንሳቱን አስታወቀ በመንግስት ተገንብተው ለነዋሪዎች የተላለፉት የአያጣፉ የጋራ መኖሪያ ቤቶች ኮንዶሚኒየም የመብራትና የመንገድ መሰረተ ልማቶች ባለመሟላታቸው ለጤናና ኢኮኖሚ ቀውስ መጋለጣቸው ነዋሪዎች ለናው ቴሌቪዥን ተናገሩ ኢሚግሬሽን ዜግነት አገልግሎት ከደላሎች ጋር በመመሳጠር ህገወጥ ተግባር በፈጸሙ 205 ሰራተኞች ላይ እርምጃ መውሰድን አስተወቀ በሀገሪቱ በተለያዩ አካባቢዎች ተስፋብቶ የቀጠለው ግጭት እንዲሁም የአጽዋማት መድራረብ በደም ልገሳ ላይ ተጽዕኖ ማሳደሩን የኢትዮጵያ ደምና ህብረት ህዋስ አገልግሎት አስታወቀ ከውጭ በናይጄሪያ ተማሪዎችን ያገተው ታጣቂ ቡድን ታጋቾችን ለመልቀቅ ገንዘብ መጠየቁ ተሰማ የደቡብ ኮሪያ ጦር በሰሜን ኮሪያ ፕሬዚዳንት ላይ ወታደራዊ ጥቃት እንደሚሰነዝር አስታወቀ ቀዳሚ ወዳደረግ ነው መረጃ እናልፋለን ምክር ቤቱ በዛሬ ሁለት ባካሄዱ 17ተኛ መደበኛ ስብስባው የአቶ ክርስቲያን ታደለን ያለመከሰት መብት ማንሳቱን አስታወቀ የፌዴራል ህዝብ ተወካዮች ምክር ቤት ዛሬ መጋቢት አምስት ቀን 2016 ዓ ም 17ተኛ መደበኛ ስብሰባውን ያካሄደ ሲሆን ዘጠኝ የሚሆኑ ረቂቅ አዋጆችን ምርምሮ እንደሚያጸድቅ ይጠበቃል ምክር ቤቱ በዚህም መደበኛ ስብሰባው የአንድ አባሉን ያለመከሰስ መብት እንደሚያነሳ አስቀድሞ አሳውቀ ሲሆን በዚህም መሰረት የአቶ ክርስቲያን ታደለን ያለመከሰስ መብት በዛሬው ስብሰባ አንስተዋል አቶ ክርስቲያን ታደለ ወደ ፓርላማ የገቡት በአማራ ክልል ምዕራብ ጎጃም ዞን ቋሪት ምርጫ ክልል የአማራ ብሔራዊ ንቅናቄ ወይም አብንን ወክለው በመወዳደር ነው አቶ ክርስቲያን ፓርላማ ከገቡ በኋላ በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳሽ ቋሚ ኮሚቴ ሰብሳቢ ሆኗል ሆኖም በአማራ ክልል የተፈጠረውን የጸጥታ መደብ ተከትሎ ባለፈው ሀምሌ ወር 2015 ዓ ም በታወጀው የአስቸኳይ ጊዜ አዋጅ ምክንያት ከግማሽ ዓመት በላይ በስር ላይ ይገኛሉ አቶ ክርስቲያን በቁጥጥር ስር ከዋሉ ከሰባት ወራት በኋላ ነው ምክር ቤቱ ያለመከሰስ መብታቸውን በዛሬው ሰብሳቢ ያነሳው በተመሳሳይ ዜና የተቃዎች ምክር ቤት የመንግስት ዘርፎች እቅድ አፈጻፀም የተሻለ አፈጻጸም እንዳለው ዛሬ የገመገመ ሲሆን ለምክር ቤቱ ቀጣይ ክተትና ቁጥጥር ስራ ወሳኝ ሚና እንዳለው ተጠቁሟል የኑሮ ውድነት ለማሻሻል የተጀመሩ ስራዎችን ውጤታማ ለማድረግ ሁሉም የምክር ቤት አባለ በተሰማራበት ዘርፍ የድጋፍና ክትትል ስራውን በማጠናከር በትኩረት ሊሰራ እንደሚገባም በምክር ቤቱ በትኩረት ሊሰራ እንደሚገባም በምክር ቤት የመንግስት ሰጥር ሚኒስትር አቶ ተስፋዬ በሌላ በኩል ብልሹ አስራርን በመዋጋትና የሀብት ብክነትን በመቆጣጠር አስራር ማዘመን እንደሚያስፈልግ ገልጸው እርምጃ በመውሰድ ተጠያቂነትን የማረጋገጭ ስራ ሊሰራ እንደሚገባም የመንግስት ተጠሪ ሚኒስትሩ በአጽንኦት ተናግረዋል የኢሚግሬሽን ዜግነት አገልግሎት ከዴላሎች ጋር በመመሳጠር ህገወጥ ተግባር በፈጸሙ 25 ሰራተኞች ላይ እርምጃ መውሰዱን አስታወቀ የደንበኞችን ጥያቄ ለመመለስ ከ11 ሚሊዮን ብር በላይ የፓስፖርት ህትመትን መከራወሉም ነው አገልግሎቱ የገለጸው የኢሚግሬሽንና ዜግነት አገልግሎቱ ዋና ዳይሬክተር ስላማዊት ዳዊት የአገልግሎቱን የ2016 በጀት ዓመት የመጀመሪያ 16 ወራት የስራ ፈጻጽም አስመልክተው በዛሬው ዕለት መግለጫ ሰጥተዋል በስድስት ወራት ከ11 ሚሊዮን በላይ ፓስፖርት አትሞ 640 የሚሆነው ለደንበኞች መሰራጨቱንም ተናግረዋል ይህም የፓስፖርት ህትመት ክፍሎ በትጋት በመስራት ያመጣው ውጤት መሆኑን ጠቅሰው ከመጋቢት 16 ቀን 2016 ዓ.ም በኋላ ዜጎች በተሰጣቸው የቀን ቀጠሮ መሰረት ፓስፖርታቸው መረከብ ይችላሉ ብለዋል ባለፉት 6 ወራት 205 ከውጭ አገር ደላሎች ጋር ተመሳጥረው በህገወጥ ተግባር ላይ ተሰማርተው የነበሩ የአገልግሎቱ ሰራተኞች ከስራ እስከ ማባረር የደረሰ እርምጃ እንደተወሰደባቸውም ገልጸዋል ህጋዊ ሰነድ ሳይኖራቸውና ባልተፈቀደላቸው ስራ ላይ እየተሰማሩ ከአስር ሺህ በላይ የውጭ ሀገር ዜጋዎች ላይ ምርመራ በማድረግ እንደ ጥፋት መጠናቸው ተጠያቂ እንዲሆኑ ተደርጓልም ብለዋል ህጋዊ ሰነድ የሌላቸው የውጭ ዜጋዎች ሰነድ ሟልተው እንዲመዘገቡ መደረጉንም አስረድተዋል በመንግስት ተገንብተው ለነዋሪዎች የተላለፉት የአያት ተጣፉ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም የመብራትና የመንገድ መሰረተ ልማቶች ባለመሟላታቸው ለጤናና ኢኮኖሚያዊ ቀውስ መጋለጣቸውን ነዋሪዎች ለናው ቴሌቪዥን ተናግረዋል ነዋሪዎቹ ችግሩ እንዲቀረፍላቸው ለፌዴራል ቤቶች ኮርፖሬሽን ለአዲስ አበባ ቤቶች ልማትና ለኢትዮጵያ መብራት ኃይል አገልግሎት ላለፉት 11 ወራት ቅሬታ ቢያቀርቡም አቤት የሚላቸው ማጣታቸውን ገልጸዋል ሪፖርተር አሻም ታማያሌው ቅሬታቸውን እንደሚከተሉ መንግስት በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ለመደገፍ የጋራ መኖሪያ ቤቶችን ገንብቶ ለነዋሪዎች ሲያስተላልፍ ሀያ ዓመታት ተቆጥረዋል በእነዚህ ጊዜያትም ለነዋሪዎች የተላለፉ ቤቶች ግንባታቸው ባለመጠናቀቁና መሰረተ ልማቶች ባለመሟላታቸው ምክንያት በርካታ ቅሬታዎች እየተነሱባቸው ይገኛሉ ናው ቴሌቪዥን ከደረሱት ቅሬታዎች ለመረዳት እንደቻለውም በለሚኩራ ክፍለ ከተማ በመንግስት ተገንብተው ለነዋሪዎች የተላለፉት የአያት ጣፎ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም የመብራትና የመንገድ መሰረተ ልማቶች አልተሟሉላቸውም በዚህ ችግር ውስጥ ኑሯቸው እንዲገፉ የተገደዱት ነዋሪዎቹ የጋራ መኖሪያ ቤቶቹ ምንም አይነት የመብራት አገልግሎት ባለመኖሩ ምግብ ከማብሰል ጀምሮ በእንጨትና በከሰል እንደሚጠቀሙ የ113 ብሎክ ተወካይ ኮሚቴዎች ለጣቢያችን ቅሬታቸውን አሰምተዋል የልማት ተነሺ ከስንመጣ ዚ ሙሉ ሙሉ እንትን ፕሮጀክቱ የተሟላ እንደሆነና ምንም ችግር እንደማይገጥመን ተነግሮ ነው ከመገናኛ ስንነሳ ማለት ነው ስንመጣ ግን ውሃ የለም መብራት የለም ስቲል በእንትን ነው ምጣት በእንጨት ነው እየተጠቀምን ያለ ነው ሽንት ቤት እታች አስቆፍር ነው ጭቃ ነው መንገዱ ምኑ መውጣት መግባት አይቻልም የገባንበት ብሎ ራሱ ያልተሟላ መሰረተ ልማቱ ማለት ነው ከጣራ አንስተሽ ይፈሳል መብራት የለም መብራት እንጀራና ሌላ ነገር አይናፈቀንም ለምገብ እንጀራ አብስሎ ምናምን የለም ጭላንጭል ነው ይጠፋል በፕሮጀክቱ ነው የምንጠቀመው አስራስድስት ትራንስፈር መጥቷል ትራንስፈር በር አስራስድስት ሰሆን ቤቶች ልማት ግቢ ውስጥ ነው ያለው አንድ አስራአምስት ቀን ይሆናል ከቅል ይሆናል ከመጣ ግን አይሰራም እዛውን ያለው የሚሰራ ነገር የለም በጣም ህብረተሰቡ ተማረር እንደ ኮሚቴዎቹ ገለጻ ከኤሌክትሪክ ኃይል ባለፈ የጋራ መኖሪያ ቤቶቹ የእግረኛ መንገድ የፍሳሽ ማስወገጃ ቱቦዎች ባለመገጠማቸውና የመጸዳጃ ቤት ችግሮች መኖሩን ተከትሎ ለጤናና ኢኮኖሚያዊ ቀውስ መጋለጣቸውን ጠቅሰዋል መሰረተ ልማት መንገድ ብቻ ሳይሆን የፍሳሽ ማስወገጃዎች አሉ ፍሳሽ ማስወገጃ ያንዳንዱ እንግዲህ እስከ ጂሰበን ነው ከዛ ወርዶ መሬት ላይ መጽዳታት በጣም ይከብዳል የፍሳሽ ማስወገጃዎችን ጥይት ጉዳይ ማለት ይሄ ባልተሟላበት ጉዳይ ላይ ነው ህብረተሰቡ ከችግሩ አንጻር የገባው አሁን ያ መንገድ ስላልተሰራ ብቻ ውሃ አቁረ ውሃ ሞልቶት የቢንቢ መራቢያ ቢንቢ ነው በቃ ልጆቻችን ቤተሰቦቻችን በቢንቢ ስቲል እስካሁን ድረስ ያውሃ እንዳቆረ መንገዱ ስላልተሰራ ብቻ ይህም እየሆነ ያለው መንግስት ለመሰረተ ልማት ግንባታ ብሎ የሚበጅተው በጀት ከታች ባሉ አስፈጻሚ አካላት ተግባራዊ ባለመሆኑ ነው ብለዋል እነዚህ አስፈጻሚ አካላትም የመንግስት ከፍተኛ ባለስልጣናት አካባቢውን በሚጎበኙበት ወቅት መንገድ እየሰሩ ለማስመሰል ዶዞር ተሽከርካሪዎችን ወደ ስፍራው እንደሚያስገቡ ነገር ግን ከባለስልጣናቱ እግር እኩል ከስፍራው እንደሚሄዱ ገልጸዋል መንግስት ድጋፍ ያደረጋል አዲስ አበባ መስተዳደሩም ድጋፍ ያደርጋል እያደረገልን ነው ግን ችግሩ አፈጻጸም ላይ ነው አፈጻጸም ላይ በጣም ችግር አለ ለምሳሌ መንገድ ከተጀመረ 203 ዓ ም ነው 203 ዓ ም የተጀመረው ዛሬ ወደ አልሞስ ወደ አራት ዓመቱ ነው ይገባሉ ይሰራሉ ሁለት ቀን ይሰራሉ ሁለት ቀን ከሰሩ በኋላ ከሁለት ወር በኋላ ይመጣሉ ጠረቅ ጠረቅ ጋር ይሄዳሉ። ምንም የሚሰራ ነገር የለም አመራሪ ይመጣል ወይ አንድ ባለስልጣን ይመጣል ሲባል ዶዘርና እና እስካቫተሮች ይገባሉ ለመታየት ከዛ በኋላ ልክ ባለስልጣኑ ሲወጣ አይገኝ ሁለት ወር በሶስት ወር ውጽ የሚመጡት ህብረተሰቡ በጣም ስቃይ ውጽ በመሆኑም ነዋሪዎቹ ችግሩ እንዲቀረፍላቸው በወከሏቸው ኮሚቴዎች አማካኝነት ላለፉት 11 ወራት ለፌዴራል ቤቶች ኮርፖሬሽን ለአዲስ አበባ ቤቶች ልማትና ለኢትዮጵያ መብራት ኃይል አገልግሎት ቅሬታቸውን ቢያሰሙም አቤት የሚላቸው አካል ማጣታቸውን ገልጸዋል እንደተባለው በአስፈጋጊውን ያሟሉ ጋር በሚሄዱባቸው ቤቶች ልማት ሄደናል ቤቶች ሄደናል ነገር ግን ይሰራል ከሚሉ በስተቀር እንቅስቃሴ የለው ቤቶ ልማት ስትሄጂ ቤቶ ልማት ዞር ብሎ የሚሰማሽ የለም ግድር ይሰራል ነገዛር እያሉ ማጓተት ብቻ ነው ማብራት ኃይል ስትሄጂ ማብራት ኃይል ዞር ብሎ የሚያናግር ይሱ የለ እንደ ማብራት ኃይል አስቸጋሪ ቤት ያለ ሪፎርምም የገባ አይመስለኝም ማብራት ሀይል ሪፎርም ያልገባበት ቤት ነው ይህ ባለበት ሁኔታ ታዲያ መንግስት ለልማት ተነሾች ምትክ የጋራ መኖሪያ ቤት መስጠቱን ሊያስብበት የሚገባ ጉዳይ ነው በመሆኑም የአዲስ አበባ ከተማ አስተዳደር በነዋሪዎች ላይ እየደረሰ ያለውን ችግር ሊፈታና ቁጥጥር ሊያደርግ እንደሚገባ ኮሚቴዎቹ አሳስበዋል ናው ቴሌቪዥን በአሁኑ ወቅት ተደጋጋሚ ቅሬታዎች እየተነሱበት ያለውን የፌዴራል ቤቶች ኮርፖሬሽንን ምላሽ ለማግኘት ያደረገው ሙከራ ሳይሳኩለት ቀርተዋል በሀገሪቱ በተለያዩ አካባቢዎች የተስፋፍሶ የቀጥለው ግጭት እንዲሁም የአጽዋማት መድራረብ በደም ልገሳ ላይ ተጽዕኖ ማሳደሩን የኢትዮጵያ ደምና ህብረ ህዋስ አገልግሎት አስታወቅ በተያዘው ዓመት የተሰበሰበው የደም መጠንም ከሚያስፈልገው ደም አንጻር ዝቅተኛ መሆንም አገልግሎቱ ለናው ቴሌቪዥን ገልጸዋል በመሆኑም ህብረተሰቡ ደም በመለገስ ተግባር ላይ ተሳትፎን በይበልጥ እንዲያሳደግ አገልግሎቱ ጥሪውን አቅርቧል ወንጌል ፈቀደ ተጨማሪ በተያዘው አመት ለመሰብሰብ ከታቀደው እየደመጠን 84 በመቶ ማሳካት የተቻለ ቢሆንም የተሰበሰበው እየደመጠን በቂ እንዳልሆነ የኢትዮጵያ የደምና ህብረ ህዋስ ባንክ አገልግሎት አስታውቋል ለዚህም እንደ ምክንያት የሚነሱ በርካታ ጉዳዮች እንዳሉ የገለጹ አገልግሎቱ በሀገሪቱ በተለያዩ አካባቢዎች ያሉ ግጭቶች እንደ ምክንያት እንደሚጠቀሱ አስታውቋል ከዚህ ባሻገር በዚህ ወር የተጀመሩት አጽማቶች በዋናነት የደም ልገሰው ላይ ጫና ሊያሳድሩ እንደሚችል አስታውቀዋል ከዚህም ጋር ተያይዞ ሊገጥም የሚችለውን እጥረት ለማስወገድ የደም ባንክ ከማህበረሰቡ ጋር የተቀናጀ ስራን እየሰራ እንደሚገኝ በኢትዮጵያ ደምና ህብረ ህዋስ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘበው ለናሁ ቴሌቪዥን ገልጸዋል በሀገር አቀፍ ደረጃ የሚፈለገውን የደም መጠን መሰብሰብ ባይቻልም የተሰበሰበውን ደም ለአገልግሎት ሰጪ ተቋማት ማስተላለፍ እንደተቻለ አመላክቷል የደም ልገሳ ያለ ህብረተሰብ ተሳትፎ የትም የማይደርስ ተግባር መሆኑን አንስተው በዚህ ወር ከተቀበልናቸው ከአጽዋማት ጋር ተያይዘው የተለያዩ ተግዳሮቶች እንደገጠሟቸው አንስተዋል አክለውም አጽዋማቱን ተከትሎ ሊገጥሙ የሚችሉትን የደም እጥረቶች ለማስወገድ የደም ባንክ የተለያዩ ስራዎችን ስለመስራቱ ዶክተር አሸናፊ ከናሁ ቴሌቪዥን ጋር ባደረጉት ቆይታ አመላክተዋል እንደምታውቁት ደግሞ አሁን ደግሞ ስፔሲፊካ ወር የአጽዋማት ወር ነው አጽዋማት እንዳጋጣሚ ሆኖ ደግሞ የክርስቲያን የኦርቶዶክስ ክርስቲያን ጾምም እንዲሁም የሙስሊም ወንድሞቻችን ጾምም የገባበት በመሆኑ ከፍ ያለ ተግዳሮት ይገጥመናል ብለን እናስባለን ያንን ኦፍሴት የምናደርግበት መንገዶች ያስፈልጉናል ይህ ደግሞ ምንጊዜም አሁንም ቢሆን በበጎ ፈቃደኞች ላይ የተመሰረተ እንደመሆኑ በጎ ፈቃደኞቻችን ይህንን ተገንዝበው ደም እንዲሰጡ በዚህ አጋጣሚ እየጠየኩ በተለይ ይህን ሁለት ወር በደንብ በተቀናጀ መልኩ እንድንሰራ በማሰብ እንደ ደንብ ባንክ በተለይ የመጋቢት ወርን የመጀመሪያውን አጽዋመ ወር ዶኔሽን መንዝ በአጽማት ወቅት በርካታ ቁጥር ያለው ደም የሚፈለግበት ጊዜ መሆኑን ጠቁመው በተጨማሪ በሀገራችን የተለያዩ አካባቢዎች የሚስተዋለው ግጭት የታቀደውን ያክል ደም ላለመሰብሰቡ የራሱ አስተዋጽኦ እንዳለው ነግረውናል በተለይም በተለያዩ ክልሎች ላይ የጸጥታ ሁኔታ ባለመሻሻሉ ሰራተኞች በነጻነት ከቦታ ቦታ ተንቀሳቅሰው መሰብሰብ እንዳልቻሉም ተናግረዋል ያንን አጠናክሮ ለመስራት ብዙ በተለይ አንድና ሁለት አመታት ከፍ ያሉ ተግዳሮቶች አሉ ዋነኛው ትልቅ ተግዳሮት ነው ብለን የምናስበው የጸጥታ ሁኔታ ነው የጸጥታ ሁኔታ በተለይ ትልልቅ በምንላቸው ክልሎች ላይ ያለው የጸጥታ ሁኔታ አለመሻሻል የደን ባንኮቻችን ባለሙያቻችን ተንቀሳቅሰው እንደፈለጉ ደም ለመስጠት ለመሰብሰብ አልቻሉም እንዲሁም ደም የሚሰጠው የሚሰጡ ለጋሾቻችንም እንደዚሁ በፈለጉት ሰዓት ተንቀሳቅሰው የትን ቦታ ሂደው ለመለገስ አልቻሉም በተለይ እነዚህ ትልልቅ ናቸው በምንላቸው ክልሎች ውስጥ ባለው የጸጥታ ችግር ምክንያት በተጨማሪም ሀገራችን አንድ ነጥብ ሶስት ዩኒት የደመጠን በአመት የሚያስፈልጋት ሲሆን አሁን ያለው የደመጠን አነስተኛ እንደሆነ አመላክተዋል በዚህም የደም ልገሳ ላይ 8 በመቶ የሚሆነ ቁጥር የሚይዘው የተማሪው ቁጥር ሲሆን ከዚህ የተሻለ ስራዎችን ለመስራትና ማህበረሰብ ውስጥ ሰርጾ ለመግባት እንደ ተግዳሮት የሚታዩ ነገሮች ስለመኖራቸው ሀላፊው አንስተዋል ግን አብዛኛው አሁንም ቢሆን ኦልሞስት ከ8 ፐርሰንት በላይ የሚሆነው ተማሪዎች ናቸው የሚሰጡት ተማሪዎች ስንል ደግሞ አብዛኛው የሀይ ስኩል ተማሪ የዩኒቨርሲቲ ተማሪዎች ናቸው ብዙ ቀንሷል ብለን ካልን የምናወራው አደልት ፖፕሌሽኑ ወይም ደግሞ ወኪን አርጎ በየሶስት ወሩ መለገስ ያለበት እዚህ ሴንተር ላይ መጥጦ የሚሰጠው በጣም ቀንሷል በጣም ቀንሷል ያነ የቀነሰባቸው ምክንያቶች ብለን የምናስባቸው አሉ እንደተባለው ነገሮች በተለይ በማበረታታት በኩል በተለይ ይሄ ሶስት ወር ጠብቆ መስጠትን በማበረታታት በኩል ብዙ ተሰራም ብለን እናስባለን ያ የሆነበት ዋነኛው ምክንያት ይሄ ሪቴንሽን የምንላቸው ስትራቴጂዎች አንዳንዴ ይሄ የመንግስት ተቋም እንደመሆኑ መጠን ከመንግስት የውጭ የገንዘብ አወጣጥ ጋር ያልተጣጣሙ ነገሮች አሉ በመጨረሻም እንደ ሀገር ደም የመለገስ ባህላችን በጨመረ ቁጥር የሚተርፍ የሰው ህይወት ቁጥር መጨመር በመሆኑ ሁሉም ባለድርሻ አካላት የበኩሉን እንዲወጣ ሀላፊው ጥሪ አቅርበዋል የውጭ ጉዳይ ኢንስቲትዩት ና ዩኤንዲፒ በትብብር ለመስራት ከስምምነት ላይ ደረሱ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ከተባበሩት መንግስታት ድርጅት የልማት ፕሮግራም ወይም ዩኤንዲፒ የኢትዮጵያ ተወካይ ዶክተር ሳሙኤል ባይድዶ ጋር ተወያይተዋል በውይይታቸውም ሁለቱ ተቋማት በጋራና በትብብር መስራት በሚችሉባቸው ጉዳዮች ላይ መክረዋል የውጭ ጉዳይ ኢንስቲትዩትን ተልእኮ ና በትኩረት የሚሰራባቸውን ጉዳዮች አስመልክተው ገለጽ ያደረጉት አቶ ጃፋር በድሩ ኢንስቲትዩቱ በጥናትና ምርምር በፖሊስ አቅጣጫዎች ና አቅም ግንባታ ላይ በትኩረት እንደሚስራ አንስተዋል ዶክተር ሳሙኤል ባይደደው በበኩላቸው ዩንዲፒ ከውጭ ጉዳይ ኢንስቲትዩት ጋር በዝላቅ ልማት ና በሌሎች የጋራ ጉዳዮች ላይ በትብብር እንደሚስራ አረጋግጠዋል ተቋማቱ በጋራ ጉዳዮች ላይ በትብብር ለመስራት ስምምነት ላይ መድረሳቸውንም ናው ቴሌቪዥን ከውጭ ጉዳይ ሚኒስትር ያገኘው መረጃ ያመላክታል ኢትዮጵያ ከውጭ በሚገቡ ምርቶች ላይ ጥገኛ መሆኗ ተገለጸ ኢትዮጵያ በሀገር ውስጥ ከተመረቱ ምርቶች ይለቅ ከውጭ በሚገቡ ምርቶች ላይ ጥገኛ እንደሆነች የኢንዱስትሪ ሚኒስትር አስታውቋል ሀገሪቱ የውጭ ምርቶችን አስገብታ የጠቀመች ባለችበት ሁኔታ ግን በኢኮኖሚ አቅማሉ አላዊ ሀገርናት ማለት አስቸጋሪ መሆኑ ተገልጿል በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በ2014 ዓ ም የተጀመረው የኢትዮጵያ ታምረት ንቅናቄ በተለያዩ ከተሞች እየተካሄደ ይገኛል ንቅናቄው የተዘጉ ኢንዱስትሪዎችን እንዲከፈቱ በማድረግ በግሉ ዘርፍና በውጭ ቀጥታ ኢንቨስትመንት ለውጥ እንዲመዘገብ መሆኑን የኢንዱስትሪ ሚኒስቴር ዴታው አቶ ታረቀኝ ብሉ ታገጽዋል የአምራች ኢንዱስትሪ ለሀገር እድገትና ኢኮኖሚያዊ ለውጥ ከፍተኛ ሚና እንዳለውም ተናግረዋል ከውጭ የሚገቡ ምርቶችን መቀነስና ወጪ ምርቶችን ማሳደግ እንደሚገባም ሚኒስትር ዴታው ተናግረዋል ኢትዮጵያ እንደ ሀገር ምርቶችን ከውጭ እያስገባች ባለበት ሁኔታ ሉ ሀገር ማለት አያስደፍርም ሲሉም ተናግረዋል ተኪና ውጪ ምርት እኩል ትኩረት የተሰጠው ከዚህ በፊት እኩል ትኩረት አልተሰጠውም አሁን ግን ምክንያቱም አብዛኛ እንደ ሀገር ከውጭ አስመጥተን ሉዓላዊ ሀገር ልንሆን አንችልም እና ተኪ ምርት እኩል ትኩረት ይሰጠዋል ውጪ ምርትም የውጭ ምንዛሬ ስለሚያስፈልገን ምርት ልከን የውጭ ምንዛሬ ግኝታችንን ከማጠናከር አኳያ ፖሊሲ እንዳቅጣጫ ያስቀምጣል ሌላ የፖሊሲ ትኩረት የምርት ልማትና ተወዳዳሪነት ነው ምክንያቱም የእኛ የኢንዱስትሪ ምርቶች ተወዳዳሪነታቸውን የሚያጎለብጡ ስራ በዓለም አቀፍ ገበያ ውስጥ በሀገር ውስጥ ገበያ ውስጥ የእነሱን ተወዳዳሪነት የሚያጎለብት ስራዎችን መስራት ይገባቸዋል ከመንግስት አኳያ የሰው ሀይል ልማቱ በተለይ ኢንዱስትሪ ባህልን ሊያጠናክር የሚችል የባህል ግንባታ የሰው ሀይል ግንባታ ስራችንን ከዩኒቨርሲቲዎች ከቴክኒክና ሙያ ተቋማት ጋር ለጋራ በመቀናጀት ይህን የሰው ሀይል አቅርቦት የተቀላጠፈ ስራ መሰራት ይኖርበታል በሀገር ውስጥ ለመተካት የታሰቡ ትምህርቶች በተለይ በግብርና ላይ ያተኮር መሆናቸውን አቶ ታረቀ የተናግለዋል ይሄ የተኪ ምርት ስትራቴጂ ከምግብና መጠጥ ወደ 11 የኢንዱስትሪ ምርቶች ናቸው የተለዩት ልንተካቸው የምንችል በተለይ የግብርናው እድገት ያንን አሁን ጥሬ ከመላክ ምክንያቱም የመጀመሪያ ደረጃ ምርት ልከን የምናገኘው እንደ ሀገር ገቢ በጣም ያነሰ ነው የመጀመሪያ ምርት ሲላክ የስራ እድል አሳልፈን እየሰጠን ነው ለሌላ አካባቢ ማለት ነው የመጀመሪያ ምርት እየወሰዱ ሰራተኛ እየቀጠሩ ስለሚያሰሩ ያንን የስራ እድል አገር ውስጥ ማስቀረት እንችላለን ሁለተኛ ላይ ከቴክኖሎጂ በምርት ሂደት የሚለመድ ቴክኖሎጂ አለ የምናመጣው አዳዲስ ቴክኖሎጂዎችም እናመጣለን ስለዚህ ያንን በእሴት በመጨመር ውስጥ ያለውን የቴክኖሎጂ የመለማመድ ስራችን እድላችንን አሳልፈን እየሰጠን ነው ሶስተኛ ላይ የራሳችን ማግኘት የሚገባንን ዋጋ አሳልፈን እየሰጠን ነው የኢትዮጵያ ታምረት ንቅናቄ የአምራች ኢንዱስትሪውን ማነቆ መፍታት የኢንዱስትሪ ምርቶች ማስተዋወቅ ዘላቂ ንግድ ትስስር መፍጠር አዳዲስ ባለሀብቶችን ወደ ዘርፉ መሳብ ና ለኢኮኖሚ መዋቅራዊ ሽግግሩ ምቹ ሁኔታ መፍጠር የ 2016 ዓ ም ንቅናቄ ዋነኛ አላማ መሆናቸውን አመላክተዋል ኢትዮጵያ በአሁኑ ወቅት 39 በመቶ የሚሆነውን የኢንዱስትሪ ምርት ብቻ በሀገር ውስጥ እያመረተች እንደምትጠቀም ና 61 በመቶ የሚሆነውን ምርት ደግሞ ከውጭ እንደምታስገባ የኢንዱስትሪ ሚኒስተር ዴታው አቶ ታረቀ ጉሉል ታብራርተዋል ወደ 22 የሚጠጉ ልንተካቸው የምንችል የሚል ለይተናል ከህብረትና ኢንጂነሪንግ ጋርም ተያይዘ ወደ 18 የሚጠጉ ምርቶች ተለይቷል ስለዚህ አጠቃላይ የመጀመሪያው ዙር ልየታ ነው ወደ 96 ምርቶች የመጀመሪያ ሉ ባለን አቅም ተወዳዳሪ ሊያደርጉን ና አገር ውስጥ ሰክተን ልናመርታቸው እንችላለን ብለን የለያናቸው ናቸው እነዚህ በ 1 አመት ውስጥ ነው በሶስት የተከፈለ የመጀመሪያዎቹ በአጭር ጊዜ ኢንተርቪን አድርገን ድጋፍ አድርገን በአጭር ጊዜ እንተካቸዋለን ያል የመጀመሪያዎቹ ሶስት ዓመት ይወስድብናል ሁለተኛው አምስት ዓመት ይወስድብናል በሶስተኛው በአስ ዓመት ይሄ በድምሩ የገበያ ድርሻችንን ያሳድጋል ማለት ነው አሁን ያለው የአምራች ኢንዱስትሪ የገበያ ድርሻ ከ39 ፐርሰት አይበልጥም 61 ፐርሰንት ከውጭ ነው የምናመጠው የምንጠቀሙ ይሄ ለአንድ ሉዓላዊ ሀገር እንደኛ ላለ ትልቅ ህዝብ ትልቅ ሀገር የሚመጥን አይደለም ስለዚህ አቅመዋለን ሰርተን ይሄን ትሬንድ መቀየር ይኖርብናል ይህን ስትራቴጂ እናሳከዋለን የሚል እምነት አለን የኢትዮጵያ ታምረት ኤክስፖ የ10 ኪሎ ሜትር የሩጫ ውድድር ሚያዝያ 13 ቀን 2016 ዓ ም በአዲስ አበባ እንደሚካሄድ የኢንዱስትሪ ሚኒስቴር ዴታው ና የኢትዮጵያ ኤሌክትሪክ ፌዴሬሽን ገጽዋል ሁለቱ ተቋማት የኢትዮጵያ ታምረት ኤክስፖ የ2016 ዓ ም የ10 ኪሎ ሜትር ሩጫን አስመልክቶ ለመገናኛ ብዙሀን በዛሬው ዕለት መግለጫ ሰጥተዋል የመንግስት ተቋማት ለሚያደርጉት ማንኛውም ግድ ለሀገር ውስጥ ምርቶች ቅድሚያ እንዲሰጡ ውስና የምትላለፉ የታሰበው ለውጥ ማምጣት እንደማይችል ተገለጸ የትኛው መንግስት መስሪያ ቤት ሀገር ውስጥ ምርቶችን ቀድሞ መግዛት አለበት በሚል መንግስት ያሳለፈው ውሳኔ የመንግስት መስሪያ ቤቶች ከአለም ገበያ ሽቀጥ የሚሸምቱት በሀገር ውስጥ የተመረተ ካላገኙ ብቻ ነው ይሁን እንጂ የሀገር ውስጥ ፍጆታ በሀገር ውስጥ ምርት መተካት ያልቻለው የሀገር ውስጥ አምራቾች ጠንካራ ለመሆናቸው ነው የሚሉት የምጣኔ ሀብት ባለሙያዎቹ ውጤት አማነቱ አጥራጣሪ መሆኑን ዋል ወንጌል ፈቀደ ስልቱን አዘጋጅቷለች የመንግስት ካቢኔ ባለፈው ሳምንት የመንግስትን የስድስት ወራት የስራ አፈጻጸም ከገመገመ በኋላ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በሰጡት ማብራሪያ የሀገሪቱ ኢንዱስትሪዎች የማምረት አቅም በተለያዩ ምክንያቶች የተዳከመ እንደሆነ ተናግረዋል በተያዘው አመት የኢንዱስትሪዎች የማምረት አቅም ወደ 564 በመቶ ከፍ እንዳለ የጠቀሱት ሚኒስትሩ ባለፉት 6 ወራት 994 ሚሊዮን ዶላር ከዘርፉ እንደተገኘ ተናግረዋል የኢትዮጵያ አምራቾች ከሀገር ውስጥ ፍጆታ ያላቸው ድርሻ ሰሳ8 በመቶ ብቻ እንደሆነ የተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ባለፈው ወር በአዲስ አበባ ይፋ ያደረገው ሰነድ ያሳያል የተቀረው 68 በመቶ ሀገሪቱ ከውጪ በምትጀምተው ሸቀጥ የሚሸፈን ነው ምክትል ጠቅላይ ሚኒስተር አቶ ተመስገን ጥሩነ የሀገር ውስጥ ምርት በሀገር ውስጥ እየመጠቀም ዝንባሌው እና ተነሳሽነቱ ይቀየራል የሚል እምነት መንግስታቸው እንዳለው ተናግረዋል የመንግስት መስሪያ ቤቶችን ህግ አሻሽለንም ቢሆን በቅድሚያ የሀገር ውስጥ ምርት እንዲገዙ እንዲጠቀሙ እንደሚያደርግም ምክትል ጠቅላይ ሚኒስተሩ ጠቁመዋል የትኛውም የመንግስት መስሪያ ቤት ኢትዮጵያ ያመረተችውን ቀድሞ መግዛት አለበት የሚል ውሳኔ እንደተላለፈ ምክትል ጠቅላይ ሚኒስተሩ መግለጻቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም አቶ ተመስገን እንዳሉት የመንግስት መስሪያ ቤቶች ከአለም ገበያ ሸቀጥ የሚሸምቱት በሀገር ውስጥ የተመረተውን ካላገኙ ብቻ ነው ብለዋል ይሁን እንጂ ይሁም አይነት ውሳኔ ውጤት ሊያመጣ እንደማይችል የዘርፉ ምሁራን ይተቻሉ መንግስት የመረጠው መንገድ በሌሎች ሀገራት ተሞክሮ ብዙም የሚያረካ ውጤት እንዳልተገኘበት በካናዳ ማክማስተር ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር አዲሱ ላሽተው ይተቻሉ ጀመር የሀገር ውስጥ ኮንሰምፕሽን በሀገር ውስጥ ምርት ዋናው ምክንያት የሀገር ውስጥ አምራሾች ጠንካራ አለመሆናቸው ነው ስለዚህ የችግሩ ምልክት እንጂ የችግሩ መፍትሄ አይደለም የሀገር ውስጥ ምርት ጠንካራ ቢሆን ኖሮ የሀገር ውስጥ ኮንሰምፕሽኑን በቀላሉ መተካት ይችል ነበረ እና ሌላኛው ችግሩ ደግሞ ይሄ ኢንዋርድ ሉኪንግ ያደርጋል ወደ ውስጥ ማየት ብቻ ማለት ነው እና በተለይ ከሳውት ኤዥያ ሀገሮች ከነ ሳውት ኮሪያ ከነ ታይላንድ በቀላሉ የተማርነው ነገር ምንድን ነው የሀገር የማንፋክቸሪንግ ሴክተር ጠንካራ እንዲሆን ከፈለግ ማድረግ ያለብህ ወደ ውጭ እንዲያዩ ኤክስፖርት እንዲያደርጉ ከኢንተርናሽናል ካምፓኒዎች ጋር እንዲፎካከሩ ምርት ተማናታቸውን እንዲያሳድርጉ ፑል ማድረግ ኢንሴንቲቭ መስጠት ነው እንጂ ያለበት ጭራሽ ወደ ሀገር ውስጥ የሀገር ውስጥ ምርቶችን ለምን ማድረግ እና የኢትዮጵያ አምራቾች ተጠናክረው ምርቶቻቸውን በአለም ገበያ እንዲያቀርቡ ከአለም አቀፍ ኩባንያዎች ጋር እንዲፎካከሩ ምርታማነታቸውን እንዲያሳድጉ ግፊት ማድረግ ማበረታታት መስጠት እንደሚያስፈልግ ባለሙያዎች ይመክራሉ ከኢትዮጵያ አምራች ኢንዱስትሪዎች መካከል ከሀያ በላይ የሚሆኑት ወይም ሁለት ነጥብ ሁለት በመቶ በእንግሊዝኛው ኮንግሎሜሬት የሚባሉ ግዙፍ ኩባንያዎች መሆናቸውን የተባበሩት መንግስታት የልማት ፕሮግራም ባለፈው ሳምንት በአዲስ አበባ ይፋ ያደረገው ሰነድ ያሳያል በሰነዱ መሰረት 7.5 በመቶ መካከለኛ 18.9 በመቶ አነስተኛ 71.4 በመቶ ደግሞ ጥቃቅን ወይም ማይክሮ ተቋማት ናቸው የተባበሩት መንግስታት የልማት ፕሮግራም ከአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ጋር ባካሄደው የዳሰሳ ጥናት የኢትዮጵያ አምራች ኢንዱስትሪዎች ፋይናንስ የውጭ ምንዛሬ ና ቢሮክራሲ ቀዳሚ ፈተናዎች እንደሆኑ ደርሶበታል ና ልማት ጥናት ባለሙያ ዶክተር አዲሱ እንዲህ ሲሉ ተናግረዋል የመንግስት ወጪ ኢህአዲግ ስልጣን ላይ በነበረባቸው አመታት እንደነበረው በመሰረተ ልማት ግንባታ ላይ ከማተኮር ይልቅ ለኢኮኖሚ ያላቸውን አስተዋጽኦ ግልጽ ያልሆኑ አይነት ፕሮጀክቶች ላይ እንደሆነ ዶክተር አዲሱ ይተቻሉ በዚህም ምክንያት የግል ኩባንያዎች የውጭ ምንዛሬ ማግኘት አይችሉም የፋይናንስ አቅርቦታቸው ይስተጓጎላል ሲሉም አስረድተዋል ፋይናንስ እንደ ልባ አቬለብል ያልሆነበት አንደኛው ምክንያት መንግስት ራሱ በተለይ ከነግድ ባንክ ብዙ ስለሚበደር ነው ፈልግ ደግሞ ያስተማሉ በኢህአደግ ጊዜ ከነበረው ይልቅ አሁን ጊዜ የሚርሰው ሰው ገንዘብ የሚውለው ወደ ኢንፍራስትራክቸር አይደለም ለኢኮኖሚ ያላቸው አስተዋጽኦ ግልጽ ያልሆነ አይነት ፕሮጀክቶች ሳይ ነው ገንዘብ የሚመጣው ለምሳሌ አሁን የሚኒስትር ኤክስፔንዲቸር በሁለት ሺ ሀያ ሁለት ወደ አንድ ቢሊዮን ዶላር አድገዋል ከአንዱ መረጃ እንዳገኘት ኦልሞስት ነው ያደገውና እና በአጭር ጊዜ ውስጥ ይሄ ምንድን ነው የሚያደርገው ፕራይቬት ሴክተሮቹ ሬክስም ቢሆን ማግኘታን ችሉም የፋይናንስ አቅርቦታቸው ይሰጓጎላል በታሳስ ሁለት ሺ በሚኒስትሮች ምክር ቤት እያጸደቀው የአምራች ኢንዱስትሪ ፖሊሲ ለሀገራዊ ኢኮኖሚ እድገትና መዋቅራዊ ሽግግር ለአቂ አለሚና እንዲጫወት የታቀደ ነው መንግስት ፖሊሲው ስራ ላይ ሳይውል የግል ባለ ሀብቱን ተሳታፊ ለማድረግና ለማበረታታት ተስፋ ቢያደርግም እርግጠኝነት ማጣት ግን ሁነኛ ፈተና ነው የብር ምንዛሬ ተመን በባንኮች ና በጎንዮሽ ገበያው ያለው ከፍተኛ ልዩነት ለኢትዮጵያ አምራቾች የመወዳደር አቅም ትልቅ ፈተና ነው የግሉ ዘርፍ መንግስት በሚከተላቸው ፖሊሲዎች ረገድ የሚሰማው የእርግጠኝነት ማጣት ሌላው ተጠቃሽ ችግር ነው ዶክተር አዲሱ የግል ዘርፍ መር የሆነ ፖሊስ በንድፈ ሀሳብ አለ በአፈጻጸም ሲታይ ግን በመላሁ የመንግስት ተቋማት እየተደገፈ አይነት አካሄድ ያለውም ሲሉ ተናግረዋል አንድ ፖሊሲ ፖሊሲ የሚባለው ከላይ እስከታች ድረስ የተዋቀረ እየተናበበ ሆኖ በመላው የሀገሪቱና የክልሎች ድርጅቶች የታቀፈና የተደገፈ የሆነ ለረጅም ጊዜ ዘላቂ የሆነ ኮኔትድ የሆነ አፈጣጸም ሲኖሮ ነው ይሄ ፖሊሲ ዋነኛ ፖሊሲ ነው የሚባለው ዲቨሎፕመንታል ስቴት ፖሊሲ እንደዛ ነበር አብዛኞቹ የኢትዮጵያ ማብረቻዎች በሰላሳ በመቶ አቅማቸው ብቻ ስራቸውን ያከናውናሉ ተቋማቱ ከሚያመርታቸው ሸቀጦች ምግብ መጠጦች ብረት ያልሆኑ ማዕድናትና የአልባሳት እስከ ሀምሳ በመቶ ድርሻ አላቸው በኢትዮጵያ ህግ ባአቶችና ሸቀጦች ከቦታ ቦታ ለማጓጓዝ የሚጠይቀው ወጪ አምራቾችን ከሌሎች ሀገራት አቻዎቻቸው እንዲወዳደሩ የሚፈቅድ አይደለም በክልሎች መካከል ያለው የተዘበራረቀ አሰራርና ሙስና ሌሎች የማምረቻ ኢንዱስትሪውን የሚገዳደሩ ችግሮች ናቸው የመሬት አቅርቦት ግብርና ሙስና አምራቾች ስራዎችን እንዲያስፋፉ ጋሬጣ ይፈጥራሉ በቃል ለማውጣት የሚወስደው ጊዜ የሚጠየቀው ጉቦ በክልሎች ያለው ውስብስብ ሂደት ና ውጤታማ አሰራር መፍትሄ የሚሹ ችግሮች ናቸው ባለስልጣናት ትችት የሚሰነዝሩ ጋዜጠኞችን ከማሰር እንዲቆጠቡ አለም አቀፉ የጋዜጠኞች መብት መዋጋጅ ድርጅት አሳሰበ አለም አቀፉ የጋዜጠኞች መብት ድርጅት ወይም ሲፒጂ ከሁለት ቀናት በፊት በወጣው ዘገባ የሀገሪቱ ባለስልጣናት ትችት በሚሰነዝሩ ጋዜጠኞችን በማሰር ስልጣናቸውን ያለ ከመጠቀም እንዲቆጠቡ አሳስበዋል ሲፒጂ አያይዘውም የኢትዮጵያ መንግስት ባለስልጣናት የዓለምቅድመ ሁኔታ ና በአስቸኳይ ጋዜጠኛ ማሀዲን መሐመድ አብዱላሂን ከስር እንዲለቁ ጠይቋል በሲፒጀን እንዲፈታ የጠየቀው ጋዜጠኛ ሙድን መሐመድ ሶማሌ ክልል ጅጂጋ ከተማ ውስጥ ተቀምጦ በማህበራዊ መገናኛ ዘዳዎች ዘገባዎችን የሚሰራ ጋዜጠኛ ነው ጋዜጠኛ የታሰረው የካቴት አምስት ቀኑ 2016 እንደሆነ ሲፒጄ በመግለጫው አስታውቋል የሲፒጄ መግለጫ እንደሚያስረዳው ከሆነ የሶማሌ ክልል ፖሊስ ሙዲን ሀሰተኛ መረጃና የጥላቻ ንግግር በማሰራጨት ክስ እየመሰረተበት ሲሆን ጥፋተኛ ሆኖ የሚገኝ ከሆነ እስከ አምስት ዓመት ስር ይጠብቀዋል የጋዜጠኛውን የፌስቡክ ገጽ ላይ ቅኝት ማድረጉን የገለጽ ኦሲፒጄም ሁዴን ለእስር የተታረገው በክልሉ በተጓተተ የመሰረተ ልማት ላይ ትችት መሰንዘሩን ተከትሎ መሆን አስታውቋል ሲፒጂ ባለስልጣናት በጋዜጠኛው ላይ የመሰረቱትን ክስ እንዲያነሱና ና ትችት የሚሰነዝሩ ጋዜጠኞችን ከማሰር እንዲቆጠሙ ጠይቋል የሲፒጂ አፍሪካ ፕሮግራም አስተባባሪ የሆኑት ምቶ ኪምሞ የኢትዮጵያ መንግስት ባለስልጣናት ጋዜጠኞች የማይጥማቸው ነገር በተናገሩት ቁጥር ከማሰር መቆጠብ አለባቸው ብሏል ዜናዎቻችን ቀጥለዋል የሀገር ውስጥ መረጃዎችና ያገባደናል ከባርማዶድያዝናቸው መረጃዎች እናልፋለን በናይጀሪያ ተማሪዎችን ያገተው ታጣቂ ቡድን ታጋቾችን ለመልቀቅ ገንዘብ መጠየቁ ተሰማ በሳለፉ ነው ሳምንት በናይጀሪያ ሰሜን ምዕራብ ካዱና ግዛት የተጠቁ ቡድናዎች ጎደ300 የሚጠጉ ተማሪዎችና ሰራተኞችን ከትምህርት ቤት አግተው መውሰዳቸው ይታወሳል ሆኖም ታጣቂ ቡድን ያገታቸውን ተማሪዎችእና ሰራተኞችን ለመልቀቅ በመ0000ዎች የሚቆውጠር ዶላር መጠየቁ ተሰምቷዋል ነገር ግን የናይጀሪያ ፕሬዚዳንት ቦላቲኒቡ ተማሪዎች እና ሰራተኞች ለማስለቀቅ የጸጥታ ኃይሎች ምንም አይነት ክፍያ እንዳይከፍሉ ማስጠቀቃቸውን የሀገሪቱ ማስታወቂያ ሚኒስትር መሐመድ ኤድሬስ ለጋዜጠኞች ተናግረዋል በናይጀሪያ ጅምላ አፈና መበራከቱ የተገለጸ ሲሆን ባሳለፍነው ማክሰኞ እለት ምሽትም ተጨማሪ ከ በላይ ሰዎች በካርዱና ግዛት በታጠቁ ቡኖች መወሰዳቸውን ባለሥልጣናቱ ገልጸዋል። የሀገሪቱ ፕሬዚዳንት ቦላቲኒቦ ምንም አይነት ክፍያ ለአጋቾቹን እንደማይከፈል ና የታገዱትን በፍጥነት እንዲመለሱ እናደርጋለን ሲሉ ተናግረዋል በናይጀሪያ መሰል የእገታ ድርጊቶች የተበራከቱ ሲሆን ታጋቾችን ለማስለቀቅ ረብጣ ገንዘብ ሲጠይቅ ቆይቷል በሀገሪቱ ተማሪዎችና ሴቶችን በማገድ የቦኮ ሀራም የሽብር ቦድን ገንዘብ ሲጠይቅ እንደነበር ይታወሳል ይሁን እንጂ ሰሞነኛውን እገታ የፈጸመው ቡድን ማንነት በሀገሪቱ መንግስት በይፋ አልተገለጸም ሲል የዘገበው ቢቢሲ አፍሪካ ነው የደቡብ ኮሪያ ጦር በሰሜን ኮሪያ ፕሬዚዳንት ላይ ወታደራዊ ጥቃት እንደሚሰነዝር አስታወቀ ሁለቱ ጎረቤት ሀገራት ከቅርብ ዓመታት ወዲህ በቀጥታ ወደ ግጭት በይፋ ባይገቡም የወታደራዊ ትርኢት በተደጋጋሚ እያሳዩ ይገኛሉ ነገር ግን የደቡብ ኮሪያ ብሔራዊ ጦር አዛዥ በትናንትና ሁለት እንዳስታወቁት ከሆነ በቀጥታ በሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኦን ላይ የግድያ ጥቃት በቀጣይ ሊፈጸም ይችላል ብለዋል ደረጀ መንግስቱ በትንታን የተመለከተው የባርማዶ ዘገባችን ነው የሁለቱ ኮሪያዎች ውጥረት ወደ ከፋ ደረጃ ሊሻገር እንደሚችል አመላካች መረጃዎችን ዓለም አቀፍ መገናኛ ብዙሀን በስፋት ተቀባብለዋቸዋል ሁለቱ ጎረቤት ሀገራት ከቀላት መጎራወር አልፈው ምናልባትም የጦር መሳሪያቸውን ሊያነሱ እንደሚችሉም የወጡ ዘገባዎች ጠቁመዋል ሁለቱ ጎረቤት ሀገራት ከቅርብ ዓመታት ወዲህ በቀጥታ ወደ ግጭት በይፋ ባይገቡም የወታደራዊ ትይቶችን በተደጋጋሚ እያሳዩ ይገኛሉ ነገር ግን የደቡብ ኮሪያ ብሔራዊ ጦር አዛዥ እንዳስታወቁት በቀጥታ በሰሜን ኮሪያው ፕሬዝዳንት ኪም ጁንግኡን ላይ የግድያ ጥቃት በቀጣይ ሊፈጸም ይችላል ብለዋል የደቡብ ኮሪያ ጦር በሰሜን ኮሪያው ፕሬዝዳንት ኪም ጁንግኡን ላይ ወታደራዊ ጥቃት እንደሚሰነዘር አስታውቀዋል የደቡብ ኮሪያው ጦር በሰሜን ኮሪያው ፕሬዝዳንት ኪም ጁንግን ላይ ወታደራዊ ጥቃት እንደሚሰነዘር አስታውቋል በሌላ በኩል ኪም በመላሻቸው እንደዚህ አይነት አካሄድ ሰሜን ኮሪያን ለመውረር የታሰበና ጠባጫሪነት ነው ሲል ወቅሰዋል ባለፈው ወር ፕሬዝዳንት ኪም ጁንግን ማንኛውንም ከጠላት የሚሰነዘሩ ወታደራዊ ኢላማ ለማክሸፍ ሀገራቸው ዝግጁ መሆኗን መግለጻቸው የሚታወስ ነው በሁለቱ ጎረቤት ሀገራት ውጥረቱ በጨመረበት በዚህ ወቅት የደቡብ ኮሪያ መከላከያ ሚኒስተር ሺን ዋንሲግ የሰሜን ኮሪያውን መሪ ኪም ጁንግን ና ሌላዎቹ የሀገሪቱ ከፍተኛ ባለስልጣናትን በፍጥነት እንዲገደሉ ትእዛዝ ሰጥተዋል ሁለቱ ኮሪያዎች እንደ አውሮፓያን አቆጣጠር ከ 195 እስከ 1953 ከዘለቀው ደማፋሳሽ ጦርነት በኋላ ከ7 10 ዓመታት በኋላ በረቀቀ የሳይበር ጦርነት ውስጥ እንደሚገኙ ታውቋል ፕሬዚዳንት ኪም ጁንግን የሀገሪቱ ብሔራዊ ጦር ለጦርነት ዝግጁ እንዲሆን የሚል ትእዛዝ ባለፈው ሳምንት የሰጡ ሲሆን አሜሪካና ደቡብ ኮሪያ በበኩላቸው በሺዎች የሚቆጠሩ ወታደሮችን ያሳተፈ የጋራ ወታደራዊ ልምምድ እያደረጉ መሆኑ ታውቋል የሰሜን ኮሪያው ፕሬዝዳንት ኪም ጁንግን በአገሪቱ ምዕራባዊ ግዛት ከፍተኛ ወታደራዊ ኦፕሬሽን ጣቢያ ላይ ወታደሮችን ከጎበኙ በኋላ ለጦርነት ዝግጁ እንዲሆኑ ትእዛዝ ሰጥተዋል ፕሬዚዳንቱ የጦርነት ዝግጅት እንዲደረግ ለብሔራዊ ጦር ትእዛዝ ቢሰጡም ከማን ጋር ወደ ጦርነት እንደሚገቡ ዝርዝር መረጃ ከመስጠት ተቆጥበዋል ሰራዊታችን ለፍጹማዊ የጦርነት ዝግጅትነት የውጊያ አቅሙን በፍጥነት ለማሻሻል የታለሙለትን ትክክለኛ የጦርነት ልምምዶች ያለማቋረጥ ማጠናከር አለበት ሲሉ ነው ፕሬዝዳንቱ በወቅቱ ማሳሰቢያውን የሰጡት ሰራዊታችን ለፍጹመዊ የጦርነት ዝግጅትነት የውጊያ አቅሙን በፍጥነት ለማሻሻል የታለሙለትን ትክክለኛ የጦርነት ልምምዶች ያለማቋረጥ ማጠናከር አለበት ሲሉ ነው ፕሬዝዳንቱ በወቅቱ ማሳሰቢያውን የሰጡት የሰሜን ኮሪያው የመከላከያ ሚኒስተር ቃል አቀባይ በበኩላቸው ሲኦልና ዋሽንግተን ቅዴለሽነት የሞላበትና ኃላፊነት የጎደለው እንዲሁም አሳፈር የጦርነት ልምምዶችን እንዲያቆሙ ሲሉ አስጠንቅቀው ነበር አሜሪካና ደቡብ ኮሪያ እየሄዱበት ያለውን አካሄድ የማያቆሙ ከሆነ ግን ከፍተኛ ኪሳር ያጋጥማቸዋል ሲሉ ማስፈራሪያ ዘል መልእክታቸውን አስተላልፈዋል በዚህ ውጥረት መካከል ነው የደቡብ ኮሪያ ብሔራዊ የጦር አዛዥ የሰሜን ኮሪያን ፕሬዚዳንት ኪም ጁንግ እና ሌሎች ባለስልጣናትን በቀጥታ ይገደላሉ ወይም በግዳጅ ታፍን ይወሰዳሉ ሲሉ ያስጠነቀቁት ሺን አክለውም ኪም ጁንግን ጦርነት ከጀመሩ የደቡብ ኮሪያ ጦር የጠላትን አመራር በፍጥነት ለማጥፋት የዓለም ጠንካራ ልዩ ኦፕሬሽን መስራት አለበት ነው ያሉት እንዲሁም ለሰሜን ኮሪያ ጥቃት ምላሽን ለመስጠት የማያዳግም የአጸፋዊ ጥቃት ለመፈጸም የደቡብ ኮሪያ የመከላከያ ጦር የመጀመሪያ ቀዱ ነው ብለዋል ፒዮንጋያንግ ጋር የሚደረገውን አዲሱን ጦርነት ለመግታት ሲሆል ለክፉ ቀን ያስቀመጠቻቸውን ሚሳይሎችና ሌሎች ከባባዴ ጦር መሳሪያዎቿን ተጠቀማለች ነው ያሉት የጦር አዛዡ የሰሜን ኮሪያን የኒውክለርና የሚሳይል ጥቃት ለማክሸፍ እና ጠላትን በሁሉ ማቅጣጫ ማለትም በየብስ በባህር በአየር በህዋ በሳይበርና ማግኔቲክ ሞገዶች ላይ ጥቃት ለማድረስ የሚደረገውን እንቅስቃሴ ለመግታት አቅማችንን ማጠናከር አለብን ሲሉ ለሰራዊት አባላት አሳስበዋል የሲወል ወታደሮች በቅርቡ ከዋሽንግተን ወታደሮች ጋር በቅንጅት በመሆን ልዩ የተባለትን የጦር ልምምድ አድርገዋል የሽበር ጥቃቶችን ጨምሮ ከሰሜን ኮሪያ የሚሰነዘሩ ጥቃቶችን ለመመከት ተዘጋጅተዋል ሲል የደቡብ ኮሪያ ኢዮንሃብ የዜና አገልግሎት ዘግበዋል ደቡብ ኮሪያና አሜሪካን ስጋት ውስጥ የከተተው የሰሜን ኮሪያ የሚሳኤል ሙከራና የሳይበር ተደጋጋሚ ጥቃት በባህረ ሰላጤው ላይ ያለውን ውጥረት አባብሶታል ነው የተባለው ኢስቶኒያ በቀጣይ ለዩክሬን ድጋፍ ለማድረግ ወታደሮቿን እንደምትርካ አስታውቃለች የኔቶ አባል ሀገር የሆነች ኢስቶኒያ ለዩክሬን ድጋፍ ለማድረግ ወታደሮቿን በይፋ እንደምትርካ አስታውቃለች ተብሏል የኢስቶኒያ ጠቅላይ ሚኒስትር ካጃ ካላስ እንዳስታወቁት ከሆነ ሀገራቸው ሩሲያን እንደማትፈራ በመግለጽ ያለ ቅድመ ሁኔታ ለዩክሬን ወታደራዊ ድጋፍ ታደርጋለች ሲሉ አስታውቀዋል ነገር ግን የሩሲያው ፕሬዝዳንት ላድሚር ብላድሚሮቪች ፑቲን ኔቶም ሆነ የኔቶ አባል ሀገራት ወደ ዩክሬን ምድር ወታደሮቻቸውን የሚልኩ ከሆነ ቀጥተኛ የኒክሌር ጦርነት እንጀምራለን ሲሉ ባለፈው ሳምንት አስጠንቅቀዋል ከቅርቦራት ወደ አብዛኛዎቹ የኔቶ አባል ሀገራት ወታደሮቻቸው ወደ ዩክሬን የመላክ ፍላጎታቸው በደበዘዘበት ወቅት ኢስቶኒያ እና ሊቱዌኒያ የጦር መሳሪያና ገንዘብ ድጋፍ ለማድረግና ወታደሮቻቸው ለመላክ ቆርጠኛ መሆናቸው አስታውቋል ባለፈው ሳምንት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በአሜሪካ በላይነት የሚመራው ጥምር ጦር ለዩክሬን ወታደራዊ ድጋፍ ከማድረግ ውጭ ሌላ አመራጭ የለም ማለታቸው የሚታወስ ነው ዘገባው የሩሲያ ቱዴ ነው በመጨረሻም የአሜሪካ ህዝብ ተወካዮች ምክር ቤት አባላት ቲክቶክን በመላህ ሀገሪቱ ለማገድ የሚያስችል ረቂቅ ህግ ይፋ አደረጉ ይህ ማለት የቻይናው ግዙፍ ኩባንያ ባይትዳንስ በስድስት ወራት ጊዜ ውስጥ ያለውን የአክሲዮን ድርሻ መሸጥ አለበትን የተባለው ይህ ካልሆነ ደግሞ መተግበሪያው አሜሪካ ውስጥ ጥቅም ላይ እንዳያውል ይደረጋል ሲል ቢቢሲ ዘግቧል ምንም እንኳን ረቂ ቀዋጁ በአብላጫ ድምፅ በሲኔት አባላት ድጋፍ ቢያገኝም ህግ ለመሆን ይሁን ለማገኘት ፕሬዝዳንቱ ሊፈርሙበት ይገባ ተብሏል የአሜሪካ ህግ አውጪዎች ቻይና ቲክቶክን ተጠቅማ ጫና እያሳደረች ነው ሲሉ ስጋታቸውን ገጽዋል ቲክቶክ እየተመሰረተው በአውሮፓውያኑ 2012 ሲሆን ባለቤቱ ደግሞ ባይትዳንስ የተባለው ቻይና ኩባንያ ነው መቀመጫውን ቤጂንግ ያደረገው ኩባንያ ኬመንድ አይላንድ በተባለችው የተመዘገበ ሆኖ በአውሮፓና አሜሪካ ቢሮዎች እንዳሉት ዘገባው ጠቅሷል ረቂቅ አዋጆ ሲኔቱን የሆን ካገኘ ፕሬዚዳንት ጆ ባይደን ጠረጴዛቸው ላይ እንደተቀመጠ ፈርመው ሊያጸርቁት ቃል ገብተዋል ይህ ከሆነ በአሜሪካና ቻይና መካከል ያለው ውጥረት ሊባባስ እንደሚችል ግምት ተሰጥቶታል ባይተዳንስ ድርሻውን ለመሸጥ ከቻይና ባለስልጣናት ፍቃድ ማገኘት የሚገባው ቢሆንም ቤጂንግ ይህ ሀሳብ ተቃውማለች የቻይና ውጭ ጉዳይ ሚኒስትር ዋንግ ወንቤን ቲክቶክን ለማገድ እየተደረገ ያለው ነገር አደጋው ለአሜሪካ ነው ሲሉ ተናግረዋል የቻይና ኩባንያዎች የሚሰበስቡትን መረጃ ለመንግስት ማገራት እንዳለባቸው የሀገሪቱ ብሔራዊ ደህንነት እያስገድዳል ቲክቶክ 150 ሚሊዮን የሚሆኑ የአሜሪካ ደንበኛዎችን መረጃ ለመጠበቅ እርምጃ መውሰዱ ይገልጻል የቲክቶክ ዋና ስራ አስኪያጅ ሹዚቼው ኩባንያቸው መረጃውን በደንብ እንደሚጠብቅና ከውጭ ተጽዕኖ የጸዳ እንዲሆን ለማድረግ ቃል ገብተዋል ስራ አስኪያጁ ረቂቅ አዋጁ ከጸደቀ ሌሎች ጥቂት የማህበራዊ ሚዲያ ኩባንያዎች ኃይል ይኖራቸዋል በርካታ አሜሪካውያንም ስራ ያጣሉ ሲሉም አስጠንቅቀዋል ከናው ቴሌቪዥን ወደ እናንተ ሲደርስ የቆየው የመጋቤት አምስት ቀን 2016 ዓ ም የዕለት ሐሙስ ምሽት ዜናችን በዚህ መልኩ ተጠናቀቀ አብራችሁ ስነብራችሁ ከልብ እያመሰገን ከምሰናበታችሁ የምሽቱን ዜና በመምራት ከእናንተ ጋር ቆይታ ደረኩት ት የነበርኩ ሰናይ ምሽት